እጅግ በጣም አሳዛኝ ዜና ይህ ወጣት የአዲስ አበባ ነዋሪ ሶፎኒያስ አስራት ይባላል የ24 ዓመት ወጣት ሲሆን ማክሰኞ ሌሊት 8 ሰዓት ላይ ላፍቶ አካባቢ ሁለት ወንድና አንድ ሴት ሆነው ናሆም ሆቴል አካባቢ ላፍቶ ቦሌ ሚካኤል ውሰደን ብለው ኮንትራት ይዘውት ይሄዳሉ ሶፎንያስ እንደሄደ አልተመለሰም በማግስቱ እናቱ ስልኩ ላይ ስትደውል አይሰራም ጓደኛው ጋር ስትደውል ቦሌ ሚካኤል ብሎ እንደወጣና እንዳላገኘው ይነግራታል የፈለገ ነገር ቢፈጠር ከእናቱ ጋር ይደዋወል የነበረ ልጇ ደብዛው መጥፋቱ ያስጨነቃት እናትም ቦሌ ፖሊስ ጣቢያ ሄዳ ትጠይቃለች የተመዘገበ ነገር ካለ እናሳውቅሻለን ይሏትና ተመልሳ ላፍቶ ፖሊስ ጣቢያ ሄዳ ጠየቀች እነሱም ተመሳሳይ ነገር ነገሯት እና የአቃቂ ቃልቲ ስልክ ይሰጧታል እዚያ ስትደውል ስልኩን ለሌላ ሰው ስጪ ብለው ያለውን ነገር ማለትም ወጣቱ መገደሉንና አስከሬኑ ማሰልጠኛ አካባቢ እንደተገኘ እንዲሁም ለምርመራ ጳውሎስ እንደተወሰደ ይነግሯታል ዛሬ አምስት ሰዓት አካባቢ አስከሬኑን ተቀብለው ወደ መኖሪያ ቤቱ ወደ ላፍቶ ኮንዶሚኒየም ወሰዱት ገዳዮቹ እስካሁን አልተገኙም ቤትዝ መኪናውንም ይዘውት መሰውራቸውን የሟች ሶፎንያስ የቅርብ ወዳጆች መረጃውን ለያየኔታ ዩቲዩብ አድርሰው ዘገባውን ዘግበውታል እጅግ በጣም ያሳዝናል እንግዲህ እየሆነ ያለው ነገር ሁሉ ወጣቱ እጅግ በጣም በሚያሳዝን ሁኔታ በአሰቃቂ ሁኔታ እያለቀ ይገኛል ማለት ነው ይሄ ወንድማችን እንግዲህ መንገድ ላይ ነው አስከሬኑ የተገኘው መኪናውም ተወስዶበታል እንዲሁም ደግሞ ነፍሱን ራሱ ሊያተርፉለት አልቻሉም ንብረቱን ከወሰዱ በኋላ ልጁንም እንግዲህ ህይወቱን አሳጥተውታል እጅግ እጅግ በጣም የሚያሳዝን መራር ሀዘን ነው ማለት ነው ብዙ ወጣቶች በእንደዚህ በተመሳሳይ ነገር እያጣናቸው እንገኛል ለማና ቤት እንደሚባለም ግራ ይገባል እጅግ በጣም እየሆነ ያለው ነገር ልብ ይሰብራል እዛ አካባቢ እንግዲህ ወንድማችን ተጥሎ በተገኘበት አካባቢ ምንም አይነት መብራት እንደሌለና ምንም የደህንነት ማረጋገጫ የሚባል ነገር እንደሌለ ብዙዎቹ እንግዲህ እየተናገሩ ይገኛሉ ይህን ነገር እንግዲህ የመንግስት አካላቶች ትኩረት እንድትሰጡ ትንጠይቃለን ማለት ነው ለወንድማችንም እግዚአብሔር አምላክ እንግዲህ ነፍሱን በደጋጎች ጎን ያኑርልን ለእናቱም እግዚአብሔር አምላክ መጽናናቱን ይስጣት ልጄ ይመጣል ብላ እንግዲህ በርበሩን እያየች ነበረ ነገር ግን ሊመለስ አልቻለም በሚያሳዝን ሁኔታ ማለት ነው እጅግ በጣም ልብ የሚነካ እጅግ በጣም ልብ የሚሰብር ዜና ነው